አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች ዛሬም በሌላ ቪዲዮ ተመልሻለሁኝ። በዚህም ቪዲዮም ፈታ ዘና ያደርጋችኋል ብዬ ያሰብኩትን ሪአክሽን ቪዲዮ ይዤ ተመልሻለሁ። በዚህም ቪዲዮ የምናደርገው ከአንድ አመት ከምናም በፊት ዩኒቨርሲቲ በሆንኩበት ሰዓት የሰራሁት ያበደ ቪዲዮ አለ። እሱን እንግዲህ ዩኒቨርሲቲ ላይ ያሳለፍነውን ቅሌት ትላለ በቪዲዮ ላይ ሪከርድ አድርጌ ከዚህ በፊት በትልቁ ቻናሌ ከአንድ አመት ከምናም በፊት ፖስቲቸው ነበር። እሱን ቪዲዮ እየተመለከተን ሪአክት የምናደርግ ይሆናል። ከዚህ በፊት እንግዲህ ቪዲዮ ስሰራ ምን አይነት ሰው ነበርኩ፣ አቋሚ እንዴት ነው፣ ሌሎችንም አብረን እንመለከታለን። እንደዚሁም ከዚህ በተጨማሪ ዩኒቨርሲቲስ እንዴት ነው ተማሪዎች የሚያሳልፉት የሚለውንም አብረን እንመለከታለን። ምክንያቱም በዚህ ቪዲዮ ላይ የተዘጋጀው ከጠዋት እስከ ማታ ሙሉ ውሎዬ ተቀርጾ የተሰራ ቪዲዮ ነው። ስለዚህ እሱን አብረን እየተመለከትን ሪያክት የምናደርግ ይሆናል ማለት ነው። ከዛ በፊት ግን ለዚህ ቻናል ቤተሰብ አዲስ የሆናችሁ ካላችሁ አሁኑኑ ሰብስክራይብ በማድረግ ወደዚህ ቻናል ቤተሰብ ይቀላቀሉ። እንደዚሁም ይህንን ቪዲዮም ላይክ በማድረግ ሁላችንም እንጀምራለን። እስከ መጨረሻው አብራችሁ ኑ። ዮ እንዴት ናችሁ? ሰላም ነው አለሁላችሁ። እዚህ ጋር እንግዲህ እንደምትመለከቱት ሌሊት ላይ ነው፣ ገና 11 ሰዓት ምናምን እየተነሳው ነው ከእንቅልፌ። እንዴት እንደሆነ አብረን የምናይ ይሆናል። ፍላሹ እያስቸገረ ስለሆነ ነው አይነ ያው በጧት ስለሆነ የምነሳው ፍላሽ ፓወር አለ ነሳ እዚህ አብረን እንዴት እንደሆነ ውሎ አብረን ያለ ማለት ነው። ያው እንደምታዩት ከእንቅልፌ እንደተነሳው የመጀመሪያ ስራ የሚሆነው ስፖርት ምናምን ሁሉ ሰራ ነበረ። በጣም ጎበዝ ነበርኩ። እንደዛ ነው ማለት ነው ሁልጊዜ። አሁን ላይ ያው ሙሉ በሙሉ ስፖርት መስራት አቁሜያለሁ። ድሮ ግን ጎበዝ ነበርኩ፣ ስፖርት ምናምን እሰራ ነበር። ጠዋት ተነስቼ በቃ ሴት አፕ ነው ፑሽ አፕ ነው ምናምን ሱቢ ሰግጄ በቃ አቋሜን ለማሳመር የማላደርገው ጥረት የለም ነበር። ያኔ በደጉ ዘመን እንደዚህ ቪዲዮ የምንሰራው ለዩቲዩብ ምናምን እንደዚህ ገንዘብ ብዙም ለማግኘት ምናምን እንደዚህ ማለት ስለ ገንዘብ ብዙም እና እውቀቱም ስለሌለን ቪዲዮ ኤዲት አድርገን በቃ እንደዚህ ውሏችንን ምናምን ሰውን ፈታ ማድረግ ነበር። ያ ነበር አይዲያው። ከጠዋት ጀምሬ አስታውሳለሁ በጣም ብዙ ቪዲዮ ነበር የቀረጽኩት ምናምን። እሱን ኤዲት አድርጌ ሙሉ ቀን ምናምን ኤዲት ማድረግ ምናምን ያስደስተኛል ታውቃላችሁ። ጓደኞች ምናምን ሁሉ እየመጡ በቃ እኔ ሌላ ታሪክ ውስጥ ነኝ። ያው እንግዲህ እንደምታዩት ስፖርታችንን ሰራን ምናምን። አሁን ወደ ሻወር ወስደን ከዛ በኋላ ቁርስ እንበላለን፣ ክላስ ምናምን አለ። አብራችሁ ለማንኛውም የዩኒቨርሲቲ ተማሪ እንዴት እንደሆነ ግቢ ላይ የሚያሳልፈው ወይ ቀን በቀን ህይወቱን አብረን የምናይ ይሆናል። ሸዋር ልወስድ ምናምን አስታውሳለሁኝ። በቃ እንዲህ ሳሙና ምናምን ሻምፖ ምናምን አዘጋጅ ይሄዳለሁ፣ ውሃ የለም። በጣም የተናደርኩት ያኔ ዋ ሄደች መሰለኝ። ቆይ እስኪ ችግር አለ ውሃ የለች ምናምን በጣም ተናድጄ ነበረ አስታውሳለሁ። ምክንያቱም ስፖርት ምናምኑም ጠዋት ላይ ስለምሰራ በቃ በጣም አዛ ነበረ። ሸዋር ካሉ ስርክ ብልጭ ላለው ብዬ ብልጭ ብዬ ተመለስኩኝ። ውሃ የለች፣ ምን ማድረግ አልችልም። ስትመጣ እንግዲህ ወስዳለሁ፣ ምን ማድረግ አልችልም። ቁርስ ምናምን ደግሞ ምን በላው ምናምን በቃ ዳቦ በለውዝ ነው ምናምን። ገንዘብ የለም ተማሪ ስትሆን እንደዚህ ዩቲዩብ በዶላር አላንበሸበሸንም ያኔ ምናምን ትላለህ። እና ዳቦ ብሎ ዙና ንቁርስ ምን በላ ብቻ በችግር ነው የተማርነው ስላለ ዳባችንን ቀባቀባቀባቀባ ነው አባቴ። ከዛ በኋላ ሁልጊዜ ቁርስ ዳቦ በለዝ ዳቦ በለዝ። በነገራችን ላይ ዳቦ በለዝ አሪፍ ነው ማለት እንደዚህ ድካም የለውም ምናምን፣ ዝም ብላችሁ መብላት ነው። ከባርገ መብላት ነው፣ ከባርገ መብላት ነው ብቻ አሪፍ ነው። አይ ቲንክ ግን በጣም ጥቁር ነበርኩ ያኔ። አሁንም ጥቁር ነኝ ግን ወይ ኤዲት ሳደርግ ምናምን ከለር ምናምን አልችልም ነበር ያኔ ኤዲት ማድረግ ብዙ ለዛ ይሆናል ቢ ና እበለዋለሁ ለጉድ
አመድ አደረኩት እኮ ያን ሁሉ ዳቦ። ዋችንን እንጠጣለን በቃ። እየቀረጸኝ ነበር ካሜራማናችን ትላላ ዩቲዩብ ቻናል ለመናገር ትችላለህ ሰብስክራይብ ያድርጉ ይተከ ይሄ ከድሪ ይባላል ጓደኛዬ ነው አንድ ዶርም ምናው ነበር አይ ቲንክ ሶ የአክሱም ልጅ እዚህ ጋር ተጨናንቀዋል ብቻ እየሰሩ ነው ዶርም ሜቶቼ ናቸው ዶርም ሜት ይላል እዚህም ጋር ኃይለ ማርያም አሉ ብቻ ይሄ ደግሞ የጎንደር አካባቢ ልጅ ነው እሱም የዶርማችን ልጅ ነው የቤት ስራ ተሰጥቶ የቤት ስራ ነው ለዩኒቨርሲቲ ተማሪ ይሰጣል የዘንድሮ ትምህርት እኮ ተላለ በነገራችን ላይ ስካውንተር ሴና ነው ወረሽኩማ አላስቸው ምናውን አይደለም እረ ባላ ጸጉሬ ምናውን ግን ያስጠላ ነበር ከለውዝ በኋላ ጠብ ነው ወረሽ ነው አሁን ጥርሴ ልበወርሽ ማለት ነው ሎከሪ ያያችሁ ነው ወይኔ ናፈቀኝ እውነት ሎከሪ ምናውን እንደዚህ ቀፋ ብልጭ አለ ነው ሲግናል እና ነበር መጣቀመው እና ማስታወቂያ እንደሰራሁላችሁ ይቀጥሩት ያን ፌመስ ባሎን ወደፊት ሰው ምናን ያይዛል ሲግናል ትላለ ጥርሴ እንዴት ነው ያምራል ከመጸዳቱ በፊት ትላለ አጽድቼው ደግሞ ታዩታላችሁ ጥርሴ እና ጽድቼ ጨረስኩኝ ቦርሺ ማለት እንዴት ነው ያምራል ምንም ኤዲቲንግ የለም ወማኒ እናም ኮመንት ላይ ሰባስተታችሁን ስጡኝ ጥርሴ እንዴት ነው ተላል ወይ አሁን ልብስ ቀይራለሁኝ ከዛ በኋላ ወደ ክላስ ማለት ነው አረው እንዴ አላፍም እንዴ ድርፊም ነው ነው አልቃለሁ ሮብሮት ልጅ ነኝ በቃ ለቪዲዮ ማላ አድርገው ነገር የለም አጭራሽ ዙሬን ማውን ለኩት ወይኔ ወይኔ ጫማዎች በጣም ነበር መወዳቸው እነ ተመናገር እነዚህ ጫማዎች አንድ ጉቺ አንድ ጀስዱ ኢት ናይክ አንድ ኤር ፎርስ ናይክ አለኝ አንድ ኤር ማክስ ናይክ ብቻ ይለኝ ብራንድ ነበር ብቻው ቲሸርት ጋር ማች ያደርጋል እዚህ ጋር አረንጓዴ ምናምን ነገር ስላሉ ቆሽዋል ይጸዳል ይለበሳል አሁን ላይ ሁለት ለመናገር ምንም ጫማ የለኝም በቃ አልቆኛል ግዙልኝ ይተላል ኦሪጅናል ጫማ ነው ከኔ በላይ ሰው የለም ትላለ እንደምታዩት መንገር ላይ ነን ተላለ ግቢው በነገራችን ላይ በጣም ከድር ጋር ነው የሚያስኩት የቀድሙ አንድ ዶርም ነው ምናምን ያልኳችሁ ልጅ እየተጓዝ ነው ክላስ እንደርስ ቪዲዮውን የምንቀጥል ይሆናል ዝም ብለን እንትን ከምነት ተማሪው ግቢው ጭር ያለው ያው ክፍለ ጊዜ ያለው 2 ሰዓት ተኩል ነው ለሌሎቹ እኛ ደግሞ ዛሬ 3 ሰዓት ብሎ መምህሩ ለዛ ነው እዛ ጋር ያሉት የኛ ክላስሜቶች ናቸው ወል ክላስ እንገናኝ እሄ ዚያ ካቢ እኛው መመረቂያ ዳራሽ ነውና እሄ በዚህ በኩል ካፌዎች አሉ እና ብቻ አደሲል ነበር ሳር ምናምን እንደዚህ ተተክሎ እና ብቻ ቁም ነገር ናፈቀኝ አዲግራት ማለት ነው ብሎክ አሳችን እሄ ደግሞ እሄ ነኛ ብሎክ ኮምፒውተር ሳይንስ እና ኢንፎርሜሽን አላ ኤርፎን ይሁን ኮምፒውተር ሳይንስ እና ኢንፎርሜሽን ቴክኖሎጂ ብሎክ ይሄ ነው ወደ ብሎካችን እየገባን ነው ወይ ክላስ እንገናኝ ይሄ ምን አዲስ መረጃ አለ ሚባል ዩቲዩብ ቻናል አለ ሰብስክራይብ አድርጉት አፍሮ ፕሮዳክሽን አለ እዚህም ጋር ሰብስክራይብ አድርጉት እኛ ክላሶች ናቸው እነዚህ በሙሉ ብላክ ሆነ ፀሐይ አይታይም ብዙ ሁላችሁም አንድ ጊዜ ማንን ሰብስክራይብ ታደርጋላችሁ አሁን ላይ ደግሞ ሚፍታ ኪ ነው ይባለ ኪቲዩ ጋር ትልቁ ነው አላ ቻናል ያንኛው ክላስ ምናምን እየተማርኩሉ ቪዲዮ ቀርጻለሁ በቃ ድፍረቴ እኮ በቃ ቪዲዮ ለመስራት የማላደርገው ጥረት የለም አት ቪዲዮ መስራት ምናምን ያስደስተኛል መምሪ ነው አይደል አይ ዶንት ጊቭ ሺ ምንም አያገባኝ ማለት ድንገት ኪዩስ ተፈተነ እንዳለ ደንግጠዋል ታውቃለህ ኪዩስ ተፈተነ ድንገት እንዳለ ድንግጥግጣቸውን ያወጣ መምህር ቁማ ለዛ ጋር እየደበረኝ ነው ቀረስኩት ከክላስ በኋላ እንደዚህ ተሰበሰባለህ አጥቶ ቴዳ ገጠፊት ያቆባ ሚያስር ነው የተፈተነው ደንግጣም ያክራስ ስቃለ የደንግጠኝት ነው እዚህ ጋር አለ ይደፋል እኔም ደፍኛለሁ ባይዘው በነገራችን እኔም ደፍኛለሁ ባይዘው ብዙዎቻችን ዩቲዩበር ዜሮ ማለት ነው ቀዳዳ ነው ደስ ይላል በጣም ደስ ይላል
ያቆባ ያቆባ ዞር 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 ያቆባ ኢላ ያቆባ ይሄም ዩቲዩብ ቻናል አለው አሁን ላይ ያቆብ ሾው የሚባል ሰብስክራይብ አድርጉት ጣፋ ስልክ ቻርጅ ምናምን ዘግቱ ከክላስ እንደወጣን ያው ምንም አላለፋሽም ትላለ ጁማ ምናምን ሰገድን ዛሬ ጁማ ነበር ቀኑ አሁን ምሳ የሆነ ቤት ተጋብዣለሁና ወደ ምሳው ይሄድኩ ነው ቤቱን ፈቃደኛ ከሆነ ከነ ልጆቹ አሳያቸዋለሁ ከፈቃደኛ ካልሆኑ ደግሞ ያው ምግቡን ብቻ ምናየው ይሆናል ማለት ነው ከስቻ ለለለ ግን መልካም ጊዜ ቀጭን ነበርኩ ነው ቤት ያው ምሳ ይሄን ይመስላል የተባሪ ግብዣ ተላለ የተባሪ ግብዣው ነው ቢሮ ተጋብዤ ነው ሰው ቤት እንግዳ ሆኜ ሂጄ ማለት ነው እና ያው የተባሪ ግብዣ ይሄን ይመስላል ቤታቸው የነገሌ ቤታቸው ይሄን ይመስላል ብቻ ደስ ይላል በተማሪ ስታንዳርድ እንደዛ አይነት ቤት ሆነ አሎ ከንጀራ አንድ ትገባበዛለ ምናምን ብቻ ደስ ይላል ምሳ በልተን ጨርሰናል አሁን ያው የፈረደበት ክላስ አለ ከሰዓትም ወደ ግቢ ልገባ ነው አሁን ፒሲ ማሳት አለብኝ ክላስ ለማግባት ዶርም ሂጄ ከዶርም ቀስፌ ደግሞ ወደ ምናምን ብቻ አሁን ውጭ ነው ያለሁት ትንሽ አዛ ነው መንገዱን በስሱ አሳያቸዋለሁ አዲግራት ይሄ ውጭ ላይ ኦፊስ ምናምን አካባቢ መንገዶቹ ናቸው አዲግራት በጣም የሚናፍቅ ሀገር ነው በነገራችን ላይ ትግራይ ክልል ወሳኝ ናቸው እውነት ወሏሉ አዲግራት ዩኒቨርሲቲ የሀገር ኳስ ክለብ ነው ይደጎ ባሳቸው ነው ኮንስትራክሽን ላይ ምናምን ነበር በዛ ጊዜ ግቢያችን እንደዚህ መኪናውና እንደዚህ የሚሰሩ ምናምን ናቸው ግቢ ውስጥ እንደዚህ ግቢውን ያለሙ ምናምን እዚህ ጋር እንትን ኢንጂነሪንግ ላይብረሪ ነው ይሄን ያው መታየውት ምናምን ከስንት ቀሰፋ በኋላ ያው ዶርም ደርሻለሁኝ ካሁን በኋላ የምንገናኘው ማታ ነው አሁን ወደ ክላስ እንገባ ነው እና 11 ተኩል ድረስ ሆነ መሰለኝ ክላስ ያለን አሁን ከክላስ በኋላ ማታ የምንገናኘው ይሆናል ማታ የሚፈጠረው ደግሞ አብረን የምናየው ይሆናል እስከዛው መልካም ጊዜ ወዳችኋለሁኝ ቪዲዮውን ሳትጨርሱ እንዳትለቁ እንዳትወጡ እንዳትለቁ ሰብስክራይብ ማድረጋችሁንም እንዳትዘነጉ ይሄ ቪዲዮ ሼር አድርጉልኝ ፕሊዝ እንደዚህ ቀኑ ሙሉ ለፈጨ ምናምን አረላሽ ሰብስክራይብ አድርገ ምናምን ሼር ምናምን ሳታደርግ ድትወጣ አረላሽ በል ሰብስክራይብ አድርግ በዛውም ላይክ አድርጉ ኮሜንትም ስጠኝ ሐሳብ አስተካክል አንቺ ራሱ ማለት አንቺ እዛ ጋር አለሽ እሱ አንቺ የምታዩ አንቺም ሰብስክራይብ አድርግ ዝም ብሎ ማየቱ ይደብራል ወነት ና መልካም ጊዜ ማታ እንገናኝ ባይ ያው ብለን እንግዲህ መሽቷል ክላስ ተማርን ቁርስ በላን ከዛ ምሳ በላን ምናል ሁሉም ቪዲዮ ከዚህ በፊት ያያችሁት ማለት ነው አሁን ደግሞ መሽቷል የራት ሰዓት ደርሷል ቅዝቃዜው ብርዱ ይሄን ብርድ ለጥላቴ ማለመኝለት ለማንኛውም አብራችሁኝ ነው አሁንም ወደ ራት እንሄዳለን ማለት ነው እስከዛው መልካም ጊዜ ታዩት ጨለማ ነው አይታይም ወደ ብርሃኑ ስንገባ በደንብ እንቀርጻለን ብቻ ግቢያችን በጣም ቅዝቃዜ ነው ምናምን በቃ ለዛም ነው በጣም የሆነ ተደራርቦ ምናምን ልብስ ምን ለብሰው ነው በጣም አዲግራት ብርድ ነው በተለይ ምሽት አካባቢ በጣም የሚቀዛቀዘው ለዛ ነው በተመስጭ ረሳዋቸው ብቻ ቪዲዮውን ሳየው በጣም እየረካው ነው አሁን ሁሉ ግቢ እንዲናፍቀኝ አድርጎኛል ያው እነዚህ ልጆች ጋር መሰል ራታ አዘናል ትላለ ሚኪ ባላል የሳሪስ ልጅ ነው ናን ጓደኛ እንደ ዊድስ ባለ እንደ ብራት ራቱ ሲመጣ ደግሞ እንቀጣላለን እገሌ ያለች እዚህ ጋር ራት ምናው እንደምባላው ጫታ ራት ቀርቧል እንደምታዩት what the fuck ተደወለብኝ እና ውሏችን ይሄን ይመስል ነበር ሰብስክራይብ ያላደረጋችሁ ደግሞ ቻናል ሰብስክራይብ አድርጉልኝ በላል ይበላል ሼር አድርጉልኝ እንደዚህ በጀማው ነው አሁን እንቀጣላለን እስኪ ደግሞ ራት በልተን እና ያው ራስ ማይካል አላ ሰብስክራይብ ያድርጉ ማን ነበር አይበል አስበላችሁኝ በቃ እኔ መብላለ ጀምር ያጎረሰች ይሞኑ ነው የሰዓታት ነግራ ያው የመጨረሻ ቪዲዮ ነው ትላል ያው እንግዲህ ደደራረብና ነው ጀምሮ አብረን ውለናል አብረን አምሽተናል የዩኒቨርሲቲ ተማሪ እንዴት እንደሚውል አይተናል ዛጋ ዳምፔል አንተ ደግሞ እንዳስከሰሱ ስፖርት ምሳራ በዳምፔል ምናምን አለ ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጉኝ አበረታቱኝ ይሄ ቪዲዮ ከተመቻችሁ እንደዚህ እየዞርኩኝ ሁሉ ጊዜ ብሎግ አደርግላችኋለሁ ማለት ነው እና አራትን በላን መሸ ምናምን ተላለ ለማንኛውም መልካም ጊዜ ይሁንላችሁ
ቪዲዮ ላይክ ከተመቻችሁ ሀሳብ አስተያየት ኮሜንት ሼር ሰብስክራይብ ያደረጋችሁ ደግሞ አሁን ሰብስክራይብ አድርጉኝ ፕሊስ ባካችሁ ነው ቪዲዮ ለሌላ ሰው ለማድረስ ሰብስክራይብ ያላደረጉ እንግዲህ ይሄንን ይመስላል ማለት ነው ቪዲዮ እንደተመለከታችሁት ፈታ ዘና ብላችሁበት አለ በየ ተስፋ አደርጋለሁ ምክንያቱም በዚህ ቪዲዮ ላይ በጣም ብዙ ለፍቼበታለሁ ከዛ በተጨማሪም ደግሞ እንደዚህ የዩኒቨርሲቲ ላይፍንም አሁን አስታውሶኛል ይሄን ቪዲዮ ሳይውና በጣም ናፍቆኛል እውነት ለመናገር ግቢ ለመመለስ ማለት ነው ጓደኞች ይሄንን ቪዲዮ የምትመለከቱትም ካላችሁ እነዚህ ላይ ቪዲዮ ላይ ምናምን ያላችሁና በጣም ናፍቃችሁኛል እውነት ለመናገር በጣም ነው ናፍቃችሁኝ የኮሮና ቫይረስ ምናምን በቃ ሙሉ በሙሉ ጠፍቶ አሁንም ተገናኝተን በቃ የግቢ ላይፋችን በንቀጥል ምናምን በጣም ደስ ይለኛል ውድ የቻናሌ ቤተሰቦች ከተመቻችሁ የቪዲዮም ላይክ አድርጉት እንደዚሁም በተለያዩ ሶሻል ሚዲያዎች ኤፍቢ ላይ እንደዚሁም ሌሎች ላይ ሼር ብታደርጉትም ተመራጭ ይሆናል ማለት ነው